በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱት በዮሐንስ ንስሐ ድረገጽ መንፈሳዊ ፕሮግራም በየጊዜው የሚተላለፈውን ትምህርተ ሃይማኖትና ልዩ ልዩ መንፈሳዊ አገልግሎት በመከታተል ላይ የምትገኙ ኦርቶዶክሳውያን ክርስቲያኖች ወገኖቼ፣ ከሁሉ በማስቀደም በእግዚአብሔር ሰላም እንደምን አደራችሁ? እንደምን ቆያችሁ? እንደምን ዋላችሁ? እንደምን አመሻችሁ እላችኋለሁ። እግዚአብሔር አምላክ ቸርና መሐሪ ምሕረቱ ብዙ የሆነ ዘመናትን በበረከት የሚያቀዳጅ ለእኛ ለሰው ልጆች ሁሉ የሚያስፈልገንን ሳንለምነው አውቆ የሚሰጥ ሁሉን ነገር የማይነፍክ ለልጆቹ ዘወትር የሚያስፈልጋቸውን እሱ በልግስና የሚሰጥ በመግቦቱ የሚመግብ በጠብቆቱ የሚጠብቅ በቸርነቱ በርኅራኄው ሁሉ የሚጎበኝ በቅድስናው የሚቀድስ በበረከቱ የሚባርክ ለነፍስና ለሥጋ የሚያስፈልገንን ምግብ ሳያቋርጥ ለእኛ በልግስና የሚሰጥ አምላክ እሱ ብቻ ስለሆነ ዛሬም እንደ ቀደመው እንዳለፈው ጊዜ በእኛ ቅድስና በእኛ ንጽሕና በእኛ ማንነት ሳይሆን ከእሱ ቸርነትና ከእሱ መሐሪነት የተነሳ ይህንን የጾሙን ጊዜ በሰላምና በአገልግሎት አሳልፈን ለሰሙነ ሕማማቱ ይልቁንም ለዚህ ለስቅለቱ ዕለት እንድንደርስ እሱ ስለረዳን ስላገዘን ክብርና ምስጋና ለሱ ይሁን። የእናቱ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የእመብርሃን የወላዲተ አምላክ የአቁራሪተ መዓት የሰዓሊተ ምሕረት የምራገ ጸሎት የድንግል ማርያም የእናትነቷ ፍቅር አማላጅነቷ የአገልጋዮቹ የባለሟሎቹ የቅዱሳኑ ጸሎትና ምልጃ የእሱ የባለቤቱ የመድኃኔ ዓለም ቸርነት ከሁላችን ጋር ይሁን። ውእቱሰ በአማን ነሳ ደዌነ ወጾረ ሕማመነ በእውነት ደዌያችን ተቀበለ፣ ሕማማችንም ተሸከመ። ዛሬ በዓለ ስቅለቱን ምክንያት በማድረግ ከዚህ ከበዓለ ስቅለቱ ሁላችንም የበረከቱ ተካፋዮች እንድንሆን የምንማማርበት የትምህርታችን ርዕስ በይሄ አሁን የጠቀስኩትን ኃይለ ቃል መነሻ በማድረግ ነው። ይህንን ቃል የምናገኘው በትንቢተ ኢሳይያስ ምዕራፍ 53 ቁጥር 4 ላይ ነው። እስከ 9ኛው ቁጥር ስናነብ ሙሉ ቃሉን እናገኛለን።
ነቢየ እግዚአብሔር ኢሳይያስ ከክርስቶስ መምጣት 700 ዘመን ቀድሞ የነበረ ነቢይ እንደሆነ ቅዱስ መጽሐፍ ይነግረናል። የእግዚአብሔር ነቢያት ሕይወታቸው ሁሉ የሚመራው በእግዚአብሔር በኩል ስለሆነ ሁሉን ነገር ለማየትም ዓይነ ሕሊናቸውን እግዚአብሔር መንፈስ ቅዱስ የገለጠላቸው በመንፈስ ቅዱስ ተመርተው ሁሉን ነገር የማየት ሁሉን ነገር የመናገር በእሱ ኃይል ሁሉን ነገር የመፈጸም የቅድስና ብቃት የነቢይነት ጸጋ ያላቸው ስለሆኑ ያለፈውንም ያለውንም ወደፊት የሚመጣውን ሁሉ የማየት ጸጋ ያላቸው የእግዚአብሔር ነቢያት ስለሆኑ ይህው ታላቁ ነቢይ ኢሳይያስም ገና ከፊቱ 700 ዘመን እንደ ግድግዳ ቁሞ እንደ ተራራ ተጋርዶ እያለ ይህ አረፍተ ዘመን ሳይከለክለው ከሰባት መቶ ዘመን በኋላ ከሰማየ ሰማያት ወርዶ ከድንግል ማርያም ተወልዶ ሥጋን ተዋህዶ ፍጹም ሰው ፍጹም አምላክ ፍጹም ሰው ሆኖ በምድር ላይ ተመላልሶ የቃሉን ትምህርት የእጁን ታምራት ለሰው ልጆች ሁሉ ገልጦ ዛሬ ላይ በዕለተ ዓርብ የተቀበለውን ሕማማተ መስቀል ተመልክቶ የተናገረው ኃይለ ቃል ነው። እንግዲህ ይህ ቃል በቀጥታ ዕለተ ስቅለቱን የሚመለከት ቃል ነው። ይህ ማለት ደግሞ መድኃኒታችን ኢየሱስ ክርስቶስ ሰውን ከመውደዱ የተነሳ የሰው ልጆች 5500 ዘመን ሞተ ሥጋና ሞተ ነፍስ ተፈርዶባቸው የሞት ሞት ሙተው በሥጋቸው ሙስና መቃብር ነግሶባቸው በነፍሳቸው ደግሞ ወደ ሲኦል ተጥለው በእግረ አጋንንት ሲጠቀጠቁ ስቃያቸው በዝቶ በሕይወተ ሥጋ በሕይወተ ነፍስ በአካለ ሥጋ በአካለ ነፍስ ሁሉ የሚኖሩ ከዚህ ከአምስት ሺህ አምስት መቶ ዘመን ዓመተ ፍዳ ዓመተ ኩነኔ ዓመተ ሥቃይ ያድናቸው ዘንድ ጩኸታቸውን ወደ እውነተኛው አዳኝ ወደ እሱ እያሰሙ በስቃይና በመቃተት ይኖሩ ነበረ። ጌታችንና መድኃኒታችን ኢየሱስ ክርስቶስ አስቀድሞ ለአባታችን ለአዳምና ለእናታችን ለሔዋን ከልጅ ልጃችሁ ተወልጄ ሰው ሁኜ ሥጋን ተዋህጄም የሰው ልጅ በዓይነ ሥጋ እያየን ከነሱ ጋር አብሬ ያለ ኃጢአት በስተቀር የሥጋን ሥራ እየሠራሁ እንደ አምላክነቴ ደግሞ ተአምራትን እየፈጸምኩኝ ሕሙማነ ሥጋን በተአምራት ሕሙማነ ነፍስን በቃሉ እየፈወስኩኝ በዕለተ ዓርብ በቀራንዮ አደባባይ የመጀመ መጨረሻውን
የማዳን ሥራዬን ፈጽሜ አድናችኋለሁ የሚል ቃል ገብቶላቸው የነበረውን ያንን የተስፋ ቃል ዛሬ በዕለተ ዓርብ እንደፈጸመ ስናይ የዚህ የነቢዩ የትንቢት ቃል መፈጸሙን ምክንያት አድርገን ለትምህርታችን ይህንን ኃይለ ቃል መርጠነዋል። የዚህ የነቢዩ ቃል መድኃኒታችን ኢየሱስ ክርስቶስ በዕለተ ዓርብ እንደ ሰውነቱ የተቀበለውን መከራ ያለ ኃጢአቱ ያለ በደሉ በአንደበቱ አመፅ በሰውነቱ ክፋት ያልተገኘበት ንጹሐ ባህሪ ኢየሱስ ክርስቶስ ከበጎ ነገር ከመልካም ነገር ከቸርነት ከምሕረት በስተቀር አንድም ነገር እንኳን ተፈልጎ ተነቅሶ የማይነገርበት በሁሉ ነገር ፍጹም የሆነ በትምህርቱም በተአምራቱም እጅግ ድንቅ አምላክ የሆነውን አይሁድ በምቀኝነት ተነስተው በጭካኔ እንዴት እንደሰቀሉት ስንመለከት ይህ የነቢዩ ቃል ያንን መከራ በትክክለኛ እንደሚገልጸው እናስባለን ወይም እንረዳለን። እንግዲህ በእውነት እሱ ደዌያችን ተሸክመ ሕማማችን ተቀበለ፣ የእኛን መከራ የእኛን ደዌ የእኛን ስቃይ የእኛን ውርደት የእኛን ሀፍረት የእኛን ሞት የእኛን መቃብር እሱ ወሰደ። ይሄ ሰው ሆኖ በተፈጠረ ሰው ዘንድ የተፈለገውን ያህል እንኳን በጎች ብንሆን፣ ሰውን አክባሪ ሰውን ወዳጅ ብንሆንም፣ ቸርነት ቢኖረንም ደግነት ቢኖረንም ከቶ እናደርገዋለን ተብሎ በተፈጥሮ ባህሪያችንም የማይገመት እንዲህ አይነት ሰውም ተፈልጎ የማይገኝበት በሰው ልጅ ዘንድ ፈጽሞ በስራ ላይ የማይውል ነው። እሱ ግን አሁን እንዳልኩት እነዚህን ሁሉ ሰው አጥብቆ የሚጠላቸውን ነገሮች ያውም ደግሞ በዚህ ጉዳይ ተጠያቂ ሳይሆን ጻድቅ ሆኖ ንጹሕ ሆኖ አምላክ ሆኖ ቅዱስ ሆኖ ያለው አምላክ እንዲያውም ለመለኮታዊ ባህሪውም የማይስማማውን እንደ ስጋ ተፈጥሮ ስናይ ለሱ ለአምላክነቱ ባህሪ እንኳን ውርዴታችን ክብራችንም ከቶ ደስታችንም ሹመታችንም ማንኛውንም በክብር የምንገልጠው ነገር ለሱ ለአምላክነቱ ባህሪ አይመጥነውም። እንኳን ውርዴታችን እንኳን ሞታችን እንኳን ስቃያችን እንኳን አፍረታችን እንግዲህ 5500 ዘመን በሰው ልጅ ጠላት ዲያብሎስ አንግሶስ የነበረውን ውርዴታችንን፣ ሀፍረታችንን፣ ሞታችንን፣ መቃብራችንን ይህንን ሁሉ በእኛ ተገብቶ የ5500 ዘመን የዕዳ ክምራችንን እኔ ልሸከምላችሁ ስለ እናንተ ይገርማል እኮ እጅግ ድንቅ ግብር ነው። ስለ እናንተ ሀፍረት፣ ስለ እናንተ ውርዴት፣ ስለ እናንተ ሞት፣ ስለ እናንተ ግርፋት፣ ስለ እናንተ ስቃይ፣ ስለ እናንተ መናቅ፣ ስለ እናንተ ነቀፌታ እኔ ተገብቼ
እሸከምላችኋለሁ። የኔን ደግሞ ደስታ፣ የኔን ክብር፣ የኔን ሕይወት ለእናንተ እንካችሁ ብሎ በአደባባይ የእኛን ነቀፌታ ተሸክሞ ስናየው በሱ ቁስል፣ በሱ መከራ፣ በሱ ግርፋት፣ በሱ ሕማማት፣ በሱ መስቀል መሸከም፣ በሱ ውርደት እኛ ከበርን። ክብርና ምስጋና ለሱ ይሁን። ቅዱስ ጴጥሮስም ከዚሁ ነገር ተነስቶ ከነቢዩ ላይ ወበእንተ ኃጣውኢነ ውእቱ ተሰቅለ ዲበ ዕፅ በስጋሁ ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕየወነ። አዎ ስለ ኃጢአታችን እሱ በስጋው በእንጨት ላይ ተሰቀለ። መለኮት አይደለም የተሰቀለው፣ ስጋ ነው የተሰቀለው። ስጋ በመስቀል ላይ በዋለ ጊዜ መለኮት በተዋህዶ ከስጋ ጋር ከስጋ ያልተለየ ቢሆንም እንኳን ግን ተሰቀለ የሚለው ቃል ገላጭ የሚሆነው ለስጋ ነው። የተሰቀለው ስጋ ነው፣ በተዋህዶ ግን መለኮትም ከስጋ ጋር ነበር፣ ከስጋ አልተለየም። ነገር ግን ሐዋርያው ቅዱስ ጳውሎስ ብቻ ምንድን ያለው በእኛ ኃጢአት፣ በእኛ በደል፣ በእኛ ነውር፣ በእኛ አመፅ፣ በእኛ ተንኮል፣ በእኛ ኃጢአተኝነት እሱም በለበሰው በተዋህደው ስጋ በእንጨት ላይ ተሰቀለ ስለኛ። ከመ ያውፅአነ እምኃጣውኢነ ወበጽድቁ ያሕየወነ። 5500 ዘመን ጠልቀን ሰምጠን ወድቀን ከነበርንበት የኃጢአት ጉድጓድ የኃጢአት መቃብር ያወጣን ዘንድ በእንጨት ተሰቀለ። ወበጽድቁ ያሕየወነ። አዎ ከሱ ሕይወትነት ከሱ አጽዳቂነት ከሱ ቸርነት ምሕረት የተነሳ የዘላለም ሕይወትን እናገኝ ዘንድ እሱ እኛን ፈጽሞ ከኃጢአታችን ያወጣን ዘንድ በእንጨት ላይ ተሰቀለ፣ በመስቀል ላይ ዋለ። እስመ በቁስለ እዚያሁ ሐየውክሙ ቁስለክሙ። በሱ ቁስል፣ በሱ መከራ፣ በሱ ግርፋት፣ በሱ መሰቀል 5500 ዘመን በእኛ ላይ ነግሶ ከነበረው ከቁስላችን ከነፍስ ቁስላችን ከስጋ ቁስላችን ደዌ ተፈወስን ወይም ተፈወሳችሁ ነው የሚለው በአንደኛ ጴጥሮስ ምዕራፍ 2 ቁጥር 24 ላይ ያለውን ቃል ነው አሁን እየተናገርን ያለው። አዎ ይሄ ቃል እንግዲህ ዛሬ መድኃኔዓለም ኢየሱስ ክርስቶስ ስለኛ የተቀበለውን መከራ የሚያሳይ ቃል። ይቺን ዕለት አዳምና ልጆቿ ልጆቹ በተስፋ የሚጠብቋት ዕለት ናት። መጀመሪያ በአዳም ጸጸት፣ በአዳም ልቅሶ፣ በአዳም እንባ፣ በአዳም ጩኸት፣ በአዳም የንስሐ ሕይወት ቸርና መሐሪ የሆነው አምላክ ከልጅ ልጁ ወልዶ ሰው ሆኖ ስጋን ተዋህዶ እንደሚያድነው ቃል ገብቶለት ስለነበረ ይህን የተስፋ ቃል ደግሞ በየዘመኑ የተነሱ የእግዚአብሔር ሰዎች ነቢያት ያችን ዕለት አርብን በአይነ መንፈስ እየተመለከቱ ሁሉም ሰው ተስፋ ቆርጦ በጨለማ ተጥሎ እንዳይቀር እንዲጠብቋት ያችን ዕለት ሪት ሁሉ ትንቢት ይናገሩ ነበረና የአዳም ልጆች ሁሉም ያችን የተስፋ ዕለት ይጠባበቋት ነበረ። ነቢየ እግዚአብሔር ኢሳይያስ እንደተናገረ ሐዋርያው ቅዱስ ጳውሎስም ያችን ዕለት እንዲህ ሲል ተናግሯል። በዕለት ህሪት ሰማዕኩከ ወበዕለተ መድኃኒት ረዳእኩከ። በተወደደ ሰዓት ሰማሁ፣ በመዳን ቀንም ረዳሁህ። በተወደደ ሰዓት ሰማሁ፣ በመዳን ቀንም ረዳሁህ።
ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ 49 ቁጥር 8 ላይ የተናገረውን የትንቢት ቃል ሐዋርያው ቅዱስ ጳውሎስ ደግሞ በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ ያችን የተወደደች የተባለችውን ጌታ የተሰቀለባትን ዕለተ ዓርብ ነው። ሰው 5500 ዘመን ተሸክሞት የነበረውን የኃጢአት ቀንበር የተሰበረበት ፍጹም በሞት ጥላ ስር በስጋው ሙስና መቃብር በነፍሱ ርደተ ሲኦል ተፈርዶበት የነበረው የሰው ልጅ ለአንዴና ለመጨረሻ በዚች ቀን ድህነቱን እንዳረጋገጠ እለ ውስተ ሲኦል ጻው ወእለ ውስተ ጽልመት ተከሰቱ፣ በሲኦል ውስጥ ያላችሁ ውጡ፣ በአካለ ነፍስ በሲኦል የነበሩት በመቃብር ውስጥ በጨለማ በሞት ጥላ ውስጥ ያላችሁም ደግሞ ተነሱ። ከዚህ ጀምሮ ሞትም ቢሆን ሲኦልም ቢሆን መቃብርም ቢሆን በእናንተ ላይ ከቶ ስልጣን የለውም ተብሎ የታወጀበት ቀን እቺ ዕለተ ዓርብ ናት። ዕለተ ኅሪት የተባለችው ዕለተ መድኃኒት የተባለችው የተመረጠችው ቀን የመዳናችን ቀን ይቺ ናት። ሐዋርያው ቅዱስ ጳውሎስ ቅድም ባልኩት ኃይለ ቃል ማለት ነው በሁለተኛ ቆሮንቶስ ምዕራፍ 6 ቁጥር 2 ላይ እነሆ የተወደደው ሰዓት አሁን ነው፣ እነሆ የመዳን ቀንም አሁን ነው። እቺ ዕለተ ዓርብ ዛሬ ናት። ምክንያቱም አለመታደል ሆኖ እቺን የመዳን ቀንም ሳይድኑባት የቀሩ አሉ፣ ማኅበረ አይሁድ ማለት ነው። በእሱ ማመን ተስኗቸው እንዲያውም እሱን ለሚድኑ ሰዎች መስቀል ላይ ያወጡ የአመፅና የክፋት ሰዎች ናቸው። እንግዲህ ዛሬ ዕለተ ዓርብን በዚህ አንጻር ነው የምናየው። በዕለተ ዓርብ ምን ሆነ? ሰሞኑን ይህ ሰሙነ ሕማማት ከሆሳዕና ዕለት ጀምሮ በእያንዳንዱ ቀን ስለ ክርስቶስ ሕማማት ቤተ ክርስቲያን ስትመሰክር ቆይታለች። በዚህ በሰሙነ ሕማማት ትልቁ የጸሎት መጽሐፋችን የትምህርት መጽሐፋችን ግብረ ሕማሙ መጽሐፍ ነው፣ የክርስቶስን ሕማማተ መስቀል የሚናገረው ማለት ነው። ድርሳነ ማየው የሚባለው ነው። ይልቁንም የነቢያት የትንቢት መጻሕፍት ናቸው። የሙሴ የኦሪት ሕግጋት መጻሕፍት ናቸው። እንዲሁም የዳዊት መዝሙራት ገና አስቀድመው በአይነ መንፈስ ስለ ክርስቶስ መቀላ መቀበል ስለ ዕለተ ዓርብ ተናግረዋልና ከዚህም በላይ ራሱ መድኃኒታችን ኢየሱስ ክርስቶስ በወንጌል የተናገረው በእሱ ላይ ስለሚደርሰው ነገ ሕማማተ መስቀል ስለሚሸከመው መስቀል በዕለተ ዓርብ በቀራንዮ አደባባይ በመስቀል ላይ ስለ እኛ ቤዛነቱን እንዴት እንደሚገልጥ እንዴት እንደሚሰጥ ራሱ በሶስት ዓመታት ጉዞ ውስጥ ዕለተ ዓርብ እየደረሰች መሆኗን እየነገራቸው አይሁድ በድፍረት መጥተው እሱ ፈቅዶላቸው እጃቸውን እስከሚጭኑበት ሰዓት ድረስ መስቀልና ሞት እንደቀረቡ እሱን ለሞት አሳልፈው የሚሰጡትም ሁሉ እንደተዘጋጁ እየተናገረ በግልጽ በራሱ ፈቃድ እኛን ከመውደዱ እኛን ከማፍቀሩ የተነሳ መስቀሉን ወይም ያን የሞት ጽዋ እንደጠጣ ያንን መከራ የበዛበትን መስቀል እንደተሸከመ የምናይበት ዕለት ስለሆነ ዛሬ እንግዲህ ሰሞኑን ስለ ሕማማቱ ስንናገር በእያንዳንድ ቀኑ በሱ አምላካዊ ቸርነት የተሰሩትን እሱ ራሱ የፈጸማቸውን ምንም እንኳን እኛ ደካማ ባህሪ ያለን ሰዎች ተናግረን ባንጨርሰውም ብቻ ከዕለተ እሁድ ከሆሳዕና ጀምሮ የመጨረሻው ሳምንት ስለነበረ አይሁድ በሱ ሞት ምክንያት ሲያፈላልጉ በየቀኑ እንዴት እንያዘው፣ እንዴት እንግደለው፣ እንዴት በሐሰት እንወንጅለው እያሉ እንቅልፍ አጥተው ሌት ተቀን ሲመክሩ ሲዘክሩ ከርመው ይህን በነገረ ሞቱ ላይ በዕለተ ዕረቡ ምክራቸውን እንደደመደሙና ከዚህ በኋላ ምን ሰዓት መያዝ እንዳለባቸው የፋሲካን በዓል ለማክበር ከዓለም ዙሪያ የተሰበሰቡ አይሁዳውያን
እሱን የሚደግፉ እሱን የሚያምኑ እሱን የሚወዱም ስላሉ በበዓል ቢሆን መያዙ ሌላ የመከፋፈል ምክንያት፣ ብጥብጥ ሁከት እንዳይነሳ ጥንቃቄ መውሰድ አለብን እያሉ እሱን መገደል እንዳለበት ከወሰኑ በኋላም በዚህ ነገር ሀሳባቸው ሲጉላላ ያች እሱ የሰጣት የቀጠሮ ዕለት ዕለት ዓርብ እስከምትደርስ ድረስ እሱን ለመያዝም እንኳን ቢወስኑም ለመያዝ ግን ድፍረቱን ሳይኖራቸው ሲወላውሉ ቆይተው በምሴተ ሐሙስ ሐሙስ ማታ በሶስት ሰዓት እሱን ለመያዝ ያነ እውነተኛ ቀጠሮ ስለደረሰ እንግዲህ ዛሬ ከምሴተ ሐሙስ ሶስት ሰዓት ጀምሮ ሌሊቱንና ዕለተ ዓርብም ቀኑን ሁሉ ስለኛ ብሎ የተቀበለውን ጽዋተው መከራ ወይም ሕማማተ መስቀል ነው ዛሬም እያሰብን በቤተ ክርስቲያናችን የምናለቅሰው፣ የምንሰግደው፣ የምንጾመው፣ የምንጸልየው። የእሱን የስቅለቱን ነገር የሕማማቱን ነገር የመገረፉን ነገር የመደብደቡን ነገር የሶክ አክሊል በራሱ የመድፋቱን ነገር በአምስት ቅንዋት የመቸንከሩን ነገር ጎኑን በጦር የመወጋቱን ነገር እንዲሁ በአንደበት ስንናገር ያውም በዚህ በኃጢአተኛው በአመፀኛው ሕይወታችን ስንገልጸው ምናልባት እንደ ቀላል የሚቆጠር ሊሆን ይችላል። ግን እኮ ወገኖቼ እሱ የተቀበለው ሕማማተ መስቀል ብቻ ለሰውም በሚደርሰው መከራ አንጻር የሚነገርበት ቃልና ቋንቋ አንድ ስለሆነ እንጂ እንዲሁ በእውነተኛ እምነት ውስጥ ሆነን እኮ ለአፍታ ብናስበው ማሰቡ ራሱ ከመከራው በላይ እኛን የሚጥል ሸክም ነው። ምን አይነት ትዕግስት ነው? ምን አይነት ቸርነት ነው? ምን አይነት ፍቅር ነው? ምን አይነት ምሕረት ነው? ምን አይነት ካህሊነትስ ነው ይህን ሁሉ? ምክንያቱም እሱ የተቀበለው ጽዋተው መከራ ወይም ሕማማተ መስቀል በመለኮቱ ሳይሆን በስጋው ነው፣ በትስዕቱ ነው፣ ስጋን በመዋሃዱ ስጋ ነው። ከዚህ በፊት ደጋግሜ ለመናገር እንደሞከርኩት በምሳሌነት በእሳት የጋለው ብረት የብረቱ አካል ነው የሚታየው የሚዳሰሰው። ለፈለግነው አገልግሎት እንዲውልም ያንን በእሳት የጋለውን ብረቱን ወደ ፈለግነው ቅርጽ ለማምጣት ባለሙያው በመዶሻ የሚደበድበው አካሉ የሚዳሰሰው የሚታየውን ብረቱን ነው እንጂ በብረቱ ላይ ያለውን እሳት አይደለም። በእርግጥም ብራቱ በእሳቱ ከመጋሉ የተነሳ መልኩ ራሱ እሳት ሆኗል። ከብረቱ ጋር እሳት ተዋህዷል። በመዶሻ ስንደበድበውም ያንን ብረት እሳቱ ሸሽቶ ተለይቶ አይሄድም። እንዲያውም የእሳቱን ባህሪ እናየዋለን፣ ነጸብራቁን ከምኑ ጋር? አካሉ ከሚታየው ከብረቱ ጋር። ስለዚህ ባለሙያው ኃይሉንና ጉልበቱን አስተባብሩ የሚደበድበው ማንን ነው? ያንን በእሳት የጋለውን ብረት ነው እንጂ እሳቱ አያም፣ አይሰማው፣ አይጎዳ፣ ግን አይለይም ከብረቱ። መለኮትና ስጋ እንደዚህ ናቸው። በዚህ በዕለተ ዓርብ አሁን የመጨረሻውን መከራ ሲቀበል መለኮት አልተለየውም፣ ግን ያ ህማም፣ ያ ነገረ መስቀል፣ ያ መከራ ግን የሚስማማ ለማን ነው? ለስጋ እንጂ ለመለኮት አይስማም። ሁሉም ነገር እንኳን በፍጡር ዘንድ የተደረገው ቀርቶ ማንኛውም ነገር በመለኮት ዘንድ ኢምንት ስለሆነ ትርጉምም አይኖረውም። ግን ይህ ሁሉ መከራ በተዋህደው ስጋ ሲቀበል መለኮት ከስጋ አልተለየም። አስቀድሜ እንደተናገርኩት ስለ ነገረ ተዋህዶም የሚያምኑ ሰዎች የሚመሰክሩት ይህን እንግዲህ ማንም ሳያስገድደው ማንም ሳይፈርድበት
ሰውን ከመውደዱ የተነሳ ይህን እኮ በቋንቋ ስንገልጸው ቀላል ነገር ይመስላል። ሰውን ከመውደዱ የተነሳ ያውም ደግሞ እኛን የወደደበት ፍቅር እሱ እንዲወደን የሚያደርግ በጎ ስራ ሳይኖረን ደም ግባታችን ነው፣ መልካችን ነው፣ ቁመናችን ነው፣ ደግነታችን ነው፣ ቸርነታችን ነው። በምን ምክንያት ነው እግዚአብሔር እኛን የወደደበት? እስቲ ተመልከቱ። አንድ ቀንም ከአመፅና ከክፋት እንኳን እግዚአብሔር መቼም ከኛ መልካችን፣ ውበታችን፣ ደምግባታችን አይደለም የሚወደው፣ በጎ ስራችን ነው። ለአፍታ እንኳን በጎ ስራ ሳይኖራቸው ሰዎች በአምልኮ ባዕድ ጸንተው በክፋት በአመፅ ነፍስ በመግደል በማመንዘር በመሴንሰን በዚህ ሁሉ የኃጢአት አይነት ተዘፍቀው የሚኖሩ የሰው ልጆችን እንዲህ አይነት የኃጢአት ክምር ያለባቸውን አንድ ቀን እንኳን ለበጎነት ሳይቆሙ በአመፅ ጸንተው የሚኖሩትን የሰው ልጆች ለማዳን የእሱ ቅዱስ ፈቃድ ሆኖ ስለኛ ተገብቶ የእኛን ሞት የእኛን ዕዳ በደል እሱ ተሸክሞ የእሱን ሕይወት ለእኛ ሰጥቶ በመስቀል ላይ ለመሰቀል ስናየው የተዘጋጀበትን ዓላማውን ስናይ እኛን ምን ያህል ቢወደን ነው? ይሄ ብቻ አይደለም። ደግሞስ በዚህ ምድር ላይ ሰው ሰውን ቢወደው እኮ ሊወድበት የሚችል አንድ መነሻ ይኖረዋል፣ የፍቅር ምክንያት ይኖረዋል። በአንድም በሌላ መንገድ አንድን ሰው ወደነዋል ስንል ምክንያት በስጋ ተዘምዶ ሊሆን ይችላል፣ ወይም ደግሞ ከዚያ ሰው ጋር ከተዋወቅንበት ጊዜ ጀምሮ እኛ ልንወድበት የቻልነው ሰውየው የሚገለጥበት አንድ በጎ ነገር ሲኖረው ነው። እኛ ግን ምንም ሊያስወድደን የሚችል በጎነት ሳይኖረን ምንድን ነው ሐዋርያው ቅዱስ ጳውሎስ ለሮሜ በጻፈው መልእክቱ ላይ ወእንዘ ጸሩ ንሕነ ለእግዚአብሔር በሞት ተወልዱ ተሳሃለነ፣ ገና ለእግዚአብሔር ጠላቶቹ ሁነን ሳለን በስራችን ማለት ነው ከእግዚአብሔር ጋር በልጁ ሞት አስታረቀን ይላል። ሮሜ መልእክት ምዕራፍ 5 ቁጥር 10 ላይ ነው። ገና ጠላቶቹ ሳለን አሁንም ለወዳጅነት የሚያበቃ መልካም ስራ ሳይኖረን እሱ ራሱ ስለኛ ሞቶ ወደደን። ወይም ደግሞ የግድ ብሎ ለመታረቃችን ምክንያት የሚሆኑን ዋጋ ከፍሎ ታረቀን። ያ ዋጋ የከፈለልን ደግሞ ሌላ ምንም ሳይሆን ሞት ነው፣ ሞት ነው። አዎ በዮሐንስ ወንጌል ምዕራፍ 3 ቁጥር 16 ላይም እስመ ከመዘ አፍቀዶ እግዚአብሔር ለዓለም እስከ ወልዶ ዋህደ መጦ ውሃ በቤዛ ኩሉ ከመኩሉ ዘአምን ቦቱ እይታጎል አላ ይረክብ ሕይወተ ዘለዓለም። አያችሁ ሐዋርያው እና ወንጌላዊ ቅዱስ ዮሐንስ የተናገረው ቃል ምንድን ነው? በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ እግዚአብሔር አንድያ ልጁን እስኪሰጥ ድረስ ዓለሙን እንዲሁ ወዷልና። ዓለም በልጁ እንዲድን ነው እንጂ በዓለም እንዲፈርድ እግዚአብሔር ወደ ዓለም አላከውምና። በእርሱ የሚያምን አይፈረድበትም፣ የሚያምን ግን በአንዱ በእግዚአብሔር ልጅ ስም ስላላመነ አሁን ተፈርዶበታል ይለናል። ትልቁ ነጥብ ዓለሙን እንዲሁ ወዶታልና አንድያ ልጁን አንድ ልጁን ለሞት አሳልፎ ሰጠ። እንዲሁ ወዶታል ያለ ስራ፣ ቅድም ያልኩት ለሞት የሚያበቃ ፍቅር ሳይኖረን ወይም የሚያስወድድ ምክንያት በጎ ስራ ሳይኖረን ዝም ብሎ ዓለሙን እንዲሁ ወዶታል ጥሎበት እኛን ወደደን። ክብርና ምስጋና ነው ሲሆን እኛን ወደደን። ስለዚህ የእሱ ፍቅር ፍጹም ነው የምንለው በቃላት በፊደል የሚገለጽ ፍቅር አይደለም የእሱ የምንለው ለዚህ ነው፣ ከአይምሮ በላይ ነው። እንግዲህ በዚህ በዕለተ ዓርብ የእኛን መከራ የእኛን ሞት የእኛን ግርፋት በአጠቃላይ በኃጢአት ዘመን የደረሰብን ነቀፌታችን ሁሉ እሱ ካሳ ለመክፈል ዕዳችን ሁሉ መሸከሙን
የዕለት ዓርቡን ነገር እግዚአብሔር ፈቅዶ እንኳንም እንናገር እንዘርዝረው ብንል ከእኛም የችሎታ አቅም በላይ ነው፣ ጊዜም አይበቃንና። እንግዲህ ክርስቲያኖች መቼስ እግዚአብሔር ፈቅዶልን ነገረ ሕማሙን እያሰብን ነገረ መስቀሉን እያሰብን በቤተ ክርስቲያን ቁመን መጾማችን፣ መጸለያችን፣ መስገዳችን፣ ማዘን ማልቀሳችን ካልቀረ የእኛ አምላክ መድኃኔዓለም ስለ እኛ ብሎ የተቀበለውን መከራ ግን ምእመናንም ካህናትም ከልብ ሁነን መስማት በልማደ ነገር ከመመላለስ እንዲያው በየዓመቱ ስለሚመጣ ስለማይቀር ብቻ ቤተ ክርስቲያን ተነስተን የፍቱኝ ቀን ነው ዛሬ ከአባቶቻችን ከካህናት ጥብጣቤ ተቀብለን ስገዱ የተባለውን ሰግደን እግዚአብሔር ይፍታ ተብለን በዚህ አይነት ብልጠት ከኃጢአት ማሰሪያ ተፈተን እንመጣለን እያለን በልማድ መመላለስ የለብንም። ከልብ ሁነን የእኔ ጌታ የእኔ አምላክ የእኔ ፈጣሪ ንጹሐ ባህሪ ቅዱስ አምላክ ሰውን ወዳጅ ነውር ነቀፌታ የሌለበት አምላክ ሁኖ ስለሆነ ሳለ ስለ እኔ ስለ ልጁ ስለ ኃጢአተኛው ብሎ ይህን ሁሉ መከራ ተቀበለልኝ ብለን በልብ በሚገለጽ ስብራት ከልባችን ከውስጣችን እያዘን እያለቀስን እያነባን የምንሰግደው የምንጾመው የምንጸልየው ቀን ነው። ያ የሚሆነው ደግሞ የእኔ ጌታ ስለ እኔ ምን መከራ ተቀበለልኝ ነው። ሌሊት እንግዲህ ከሶስት ሰዓት ጀምሮ ሐሙስ ማለት ነው በወዳጁ ባላዛር ቤት የፋሲካን በዓል በሚገባ አክብሯል። ጌታ በእንግድነት በወዳጁ ቤት በተገኘ ጊዜ ከደቀ መዛሙርቱ ጋር ይህንን የናዝሬቱን ኢየሱስን እጅግ በተአምራቱ በቃሉ ትምህርት ዓለም ሁሉ ያደነቀው የተከተለውን አምላክ ዛሬ እድሉ ገጥሞኝ በቤቴ በእንግድነት ከተቀበልኩ ብሎ ይህ ወዳጁ አላዛርና ክብርት ሚስቱም ባለቤቱም ለጌታ የሚገባውን መስተንግዶ ሁልጊዜ በየዓመቱ የፋሲካን በዓል ለማክበር ከሚያደርጉት ዝግጅት በላይ ምን ምን መቅረብ እንዳለበት ወደ በዚያን ጊዜ ከቀረበለት መስተንግዶ በወጭት የተዘጋጀው የዶሮው ዝግጅት አንዱ እግዚአብሔር ለዕለት ዓርብ ለትልቅ ምስክርነት ያዘጋጀው ዶሮው አንዱ ነው። እነዚህን ሁሉ መስተንግዶዎች በክብር ተቀብሎ የፋሲካን በዓል አክብሮ የአዲስ ኪዳን መስዋዕት ወይም ደግሞ ቅዱስ ቁርባን ስርዓት ሰርቶላቸው ነግሯቸው በዕለተ ዓርብ ነገ ለድህነት የሚፈሰው ክቡር ደሙ የሚቆረሰው ስጋው ይህ መሆኑን ነግሯቸው አሁን ግን ያንን በዕለተ ዓርብ የሚገልጸውን ስራውን ሁሉ ለመጀመር ሰዓቱ እንደደረሰ ሁሉ ነግሯቸው ከሶስት ሰዓት ጀምሮ ያንን በመከራ ጊዜ በፈተና ጊዜ እንዲጸልዩ የሚያስፈልገውን ከፈተና የሚድኑበትን ጸሎት ለመጸለይ ሦስቱን ደቀ መዛሙርት አስከትሎ ስምንቱን ባሉበት አስቀምጦ ፈቀቅ ብሎ ይጸልይ እንደነበረ እንመለከታለን። ከዚህ በኋላ እንግዲህ በዚህ ሌሊት በዕብራውያን አቆጣጠር የአንድ 24 ሰዓት ቁጥር የሚጀምረው ከሌሊቱ ነው፣ ከማታው ጀምሮ ማለት ነው። እንግዲህ የዕለተ ዓርብ 24 ሰዓት የሚጀምረው ሐሙስ ከ12 ሰዓት ጀምሮ በኋላ ማለት ነው። 24 ሰዓት የምንለው የሌሊቱን 12 ሰዓትና የቀኑን 12። ስለዚህ እንግዲህ ይሄ እሱ በሰጠው ቀጠሮ መሰረት ያ የቀጠሮ ዕለት ስለደረሰ ሌሊቱን ሁሉ በመከራ ሊያድር ነው ማለት ነው የተዘጋጀው። እንግዲህ ይሄ ሰዓት ጸልዩ፣ ፈተና ቀርቧል፣ በነቢያት የተነገረው ቃል ሊፈጸም ነው። ነቢየ እግዚአብሔር ዘካርያስ በምዕራፍ 13 ቁጥር 7 ላይ እቀትሎ ለኖላዊ ወይዘረው አባግዕዎ፣ እረኛው ይመታል በጎቹ ይበተናሉ
ብሎ የተነገረው ቃል ሊፈጸም ሰዓቱ ደርሷል። ተጠንቀቁ። አዎ አላቸው። በማቴዎስ ወንጌል ምዕራፍ 26 ቁጥር 31 ላይም ይህን የኢሳይያስን ማን ነው የነቢዩ ዘካርያስን ቃል ይህ ትንቢት ይፈጸም ዘንድ ብሎ ጌታችን መድኃኒታችን ኢየሱስ ክርስቶስ ጠቅሶት ስለነበረ ወንጌላዊ ጽፎታል። አዎ ከዚህ በኋላ እሱን ሊይዙት የሚፈልጉት ማኅበረ አይሁድ ወንበዴንና ወንጀለኛን እንደሚይዝ ሰይፍን፣ ጎመድን፣ ለጨለማው ደግሞ የሚያገለግል መብራትን ይዘው በኃይለኛ ግስጋሴ ወደ እሱ እየመጡ እንደሆነ እየነገራቸው ነው። የሚፈልጉኝ ሊይዙኝ መጥተዋል። እኔን ደግሞ ለማስያዝ ምክንያት የሆነው ይሁዳም ከነሱ ጋር በሞቴ ተስማምቶ 30 ብር ዋጋ ተቀብሎ አሁን ግን በሽንገላ እኔን ማን እንደሆንኩኝ ለይቶ ሊያሳያቸው እሱም ቀርቧል እያለ ከፊቱ በአይነ ስጋ እንደሚታይ እየጠቆመ ከእሱ ጋር በመከራው አንለይም፣ እስከ ሞት ድረስ ከአንተ ጋር እንሆናለን፣ እንታመናለን የሚሉትን ደቀ መዛሙርቱን ከእሱ በኋላ ለዚህ ለቅድስናው አገልግሎት ሁሉ ለመንጋው ጠባቂ አድርጎ የሚሾማቸው ቅዱሳን ሐዋርያት ከፍቅሩ የተነሳ ለእነሱ ይህን ሁሉ የሚቀጥለውን መከራ ትምህርትም እንዲሆናቸው እየነገራቸው እነሆ ቀርቧል እያላቸው እየነገራቸው እሱም በክብር እንደሚቀበሉት ወዳጆቹ ወደ እነሱ ወደሚገሉት፣ ወደሚይዙት፣ መከራ ወደሚያበዙበት ወደ ጠላቶቹ እየሄደ ነው። ጌታ ሁላችንም በፍጹም እምነት ሆነን ይህን ቃል እንመልከተው። የሚገርመውና የሚደንቀው ይሄ ነው። ይህን የባህሪ አምላክ እኮ ፍጡር ደካማ ሕይወት ያለው እስከ ራሱ ጸጉር ኃጢአት የዋጠው የሰው ልጅ እኮ ይህን ንጹሐ ባህሪ እግዚአብሔርን በሱ አቅም በሱ ስልጣን ቢሆን ኑሮ ፈልገውም አያገኙትም። ቢያገኙትም ከቶ እሱን ሊቋቋሙበት የሚችል አቅሙም ስልጣኑም ማንነቱም አይኖራቸውም ነበር። ግን ያንን የሚበልጠውን የሰው ልጅ ለማዳን የገባውን ቃል ለመፈጸም ገዳዮቹን እየፈለጋቸው ነው። እሱ ኑ ያዙኝ እያለ ሊገላቸው ሳይሆን ሊሞትላቸው በስምዖን ዘለምጽ ቤት የአይሁድን ፋሲካ ጨርሶ እንግዲህ ያን የመሰለ በአይሁድ ዘንድ የመጀመሪያውም የመጨረሻውም የክብራቸው መገለጫ የሆነውን የታሪካቸው ሁሉ መሰረት የሆነውን የአይሁድን የፋሲካ በዓል ካከበረ በኋላ እሱ የሄደው ወደ እረፍት ወደ መኝታ አይደለም፣ ወደ ስቃይ፣ ወደ መከራ፣ ወደ መያዝ፣ ወደ መታሰር፣ ወደ መገረፍ ነው የሄደው። አዎ በዚያን ጊዜ በፋሲካው ምሽት በወዳጁ በአልዓዛር ቤት ለእንግድነት ታርዶ የቀረበው ዶሮም ይሁዳ ከሰው ሁሉ ተሰውሬ በከፍተኛ ጥንቃቄ ምንም መረጃ ሳይገኝብኝ ያን ለሞቱ የተስማማበትን ብር ተቀብዬ አሳልፌ ሰጠዋለሁ እያለ የእርግማን ልጅ የአመፅ ልጅ ስለሆነ በመሽሎክሎክ በከፍተኛ ሰው ሰውኛ ጥበብ ሰራውት ያለውን ከአይሁድ ጋር እሱን አሳልፎ ለመስጠት የተስማማበትን ኃጢአቱን ያዶሮ ከወጭቱ ወጥቶ አው ለምግብነት ከተዘጋጀበት ወጭት እንደገና ከጌታው ትንሣኤን ተቀብሎ ሳይታረድ በፊት በወጭት ሳይገባ በፊት በደማዊት ነፍስ የሚንቀሳቀሰው ዶሮ እንደገና ያንን አካል ገዝቶ ሂድና ይሁዳ ከማኅበረ አይሁድ ጋር የሚያደርገውን ስምምነት ሰምተ ምስክርነት ስጥበት ብሎት ተነስቶ እንደ ንስር
የመብረር ኃይል ተሰጥቶት ሂዶ በአይሁድ ጉባኤ ተገኝቶ ይሁዳ ከአይሁድ ጋር ስለ እሱ ሞት የተስማማበትን ምስጢር ሰምቶ ተመልሷል። ስለዚህ ጌታ ያን የሚያደርገውን የተራራ ያህል አብሮ ያለ ያህል የሚሰወርበት የሚረቅበት ምንም የለም ለአምላክነቱ። ግን እሳ ሰብአዊ ተፈጥሮ የሚገድባቸው የሚወስናቸው እነዚህ ሐዋርያትም ያደረገውን ያ ወንድማቸው ጓደኛቸው እንዲነግራቸው ፈልጎ ስለነበረ ለሐዋርያት እንዲነግራቸው በታዘዘ ጊዜ ዶሮ ሕያው ሆኖ በክንፍ በሮ ይሁዳ በአይሁድ ጉባኤ ተዘጋጅቶ ጌታውን አሳልፎ ይሰጣቸው ዘንድ 30 ብር መቀበሉን አረጋግጦ ከመጣ በኋላ በግዕዘ ሰብ ማለት ነው፣ በሰው አንደበት በታላቅ ጩኸት እያለቀሰ ያደረገውን መሰከረበት። ከዚህ በኋላ ተንሥኡ ንሑር ናሁ ቀርበ ዘያገባአኒ፣ ጌታ ምን አለ? ተነሱ እንሂድ፣ አሳልፎ የሚሰጠኝ አሁን ቀርቧል አለ። ማቴዎስ 26 46 ላይ ስታነቡት ይህንን እየተናገረ በነበረበት ሰዓት ይሁዳ ወመድና ሰይፍ ከያዙ የጨለማ መብራት ከያዙ ሰዎች ጋር ወታደሮች ጋር አብሮ መጣ። ጌታ ማውቆ መነ ተሐስሱ አላቸው። ማንን ትፈልጋላችሁ አለ ሲላቸው ኢየሱስን፣ ኢየሱስ ሃ ናዝራዊ አሉት። የናዝሬቱን ኢየሱስን ነው አሉት። አነ ውእቱ እኔ ነኝ አላቸው። ገቡ ድኅሪሆሙ ወድቁ ዲበ ምድር፣ እኔ ነኝ ባላቸው ጊዜ ይሄ ድምፅ ይሄ ቃል የሰው አንደበት ሳይሆን የፍጡር አንደበት ሳይሆን የአምላክ አንደበትና ቃል ስለሆነ እሱ ደግሞ ተራራ የሚንድ ሰማይና ምድርን የሚያንቀጠቅጥ ቃል ስለሆነ በአፍ ጢማቸው በምድር ላይ ተደፉ ይለናል። እኔ አይደለም ወንጌሉ ነው እኮ የሚለው። እግዚአብሔር በራሱ ቸርነት በራሱ ፈቃድ ካልሆነ በስተቀር ፍጡር ከቶ በእሱ ላይ ኃይልና አቅም ጉልበትም የለውም እና በአፍ ጢማቸው ተደፉ፣ ተፍገምግመው ምድር ላይ ወደቁ፣ ተዘረሩ። እንዲህ እያለ ድምፁን ሲያሰማቸው ሁለት ጊዜ ወደቁ። ከዚያ በኋላ የራሱ ፈቃድ ሊሆን ተገባና እንግዲህ ከሆኑ በሦስተኛው ጊዜ እኔን የምትፈልጉ ከሆነ እነሱን ተዋቸው ብሎ ራሱ በፈቃዱ በአይሁድ እጅ አልፎ ተሰጠ። ይሁዳም ወደ እሱ ቀርቦ ባሕከ ረቢ አለው፣ መምህር ሆይ ሰላም ብሎ የተለመደውን የደቀ መዝሙርነቱን ሰላምታ በማታለል ሲያቀርብለት፣ ኦ ይሁዳ በስእምኑ ታገቦ ለወልደ ጓለመያው፣ አንተ የመርገም ልጅ የአመፃ ልጅ፣ በውኑ መምህርህን አምላክህን አዳኝህን አስተማሪህን ይህንን ቸር አምላክ ለሞት አሳልፈ ትሰጠዋለህን? ወይም ደግሞ በሽንገላ አንደበት እኔን ታታልለኛለህ? ያን ጊዜ በእሱ ፈቃድ እጁን ጫኑበት። ያለ ሶስት ዓመት የነበራቸውን ጥላቻ ሁሉ ሊገልጹበት ወደዱ። ምቀኝነት አለ፣ ጥላቻ አለ። መድኃኒቱ አይሁድ ሰመድኃኒቱ ሙጸሉ አይሁድማ መድኃኒታቸውን ጠልተዋል። ጠላታቸው አልነበር፣ መድኃኒታቸው ሕይወታቸው ነው። አብዝተው ደበደቡት፣ መከራ ጸኑበት። ወዲያውኑ እንግዲህ አባቱ ዳኛ ልጁ ቀማኛ እንደሚባል ዳኞቹ ሊቃነ ካህናት ናቸው። ዘወትር በእሱ ላይ በሞቱ ሲመክሩ የኖሩ ከሳሾቹ ምስክሮቹ ደግሞ እነሱ ከእነሱ ጋር ሲተባበሩ በኃጢአት የኖሩ ናቸው። ስለዚህ ወደ ሊቃነ ካህናቱ ወደ ሐናና ቀያፋ ግቢ እያመላለሱ ሌሊቱን ሲደበድቡት መከራ ሲያበዙበት አድረዋል። እንግዲህ ትምህርቱ በጣም ሰፊም ስለሆነ ታሪኩም የማይዘለቅ ነውና ሌሊቱን አድረውበታል። በዕለተ ዓርብ ሌሊትና ቀኑን የሆነውን ነገር እያንዳንዱን ያውም
ታላላቁን የመከራ አይነት ብናነሳ እንደተባለው ጊዜ አይበቃንም። ስለዚህ ሌሊቱን እንዲሁ በሁለቱ ሊቃነ ካህናት ግቢ እያመላለሱ መጨረሻ ላይ ከመከራው ጽናት የተነሳ ከአይሁድ ጭካኔ የተነሳ ከአንተ ጋር አብረን እስከ ሞት ድረስ አንለይም ያሉት ሐዋርያት ሁሉ ተደናግጠው ፈርተው ተሸብረው ሲለዩት ብቻውን እስከሚቀር ማለት ዮሐንስ ብቻ ነው በአይሁድ ዘንድ የታወቀ ስለነበረ ይላል መጽሐፍ። እና እሱ ብቻ ነው እስከ መጨረሻው እስከ መስቀል ስር ድረስ አብሮ የነበረው ከእናቱ ጋር። እንግዲህ ሌሊት እንዲህ አድረውበት ጠዋት ሲነጋ ደግሞ እነዚህ ማኅበረ አይሁድ የአይሁድ ሽማግሌዎች ሂደው ያንን በዘመናቸው ገዥ የነበረውን ጲላጦስን ጉባኤ ስራልን፣ ወንጀለኛውን አመፀኛውን ይዘን አምጥተንልሃል ብለው ምን ሰራ ምን አደረገ ብሎ ጉባኤ ሰራ ታዘዘ። ከንጉሱ ከቄሳሩ ጋር ከሮማዊው ቄሳር ጋር እንዳያጣሉት ምን ላድርግ ብሎ ስርዓታቸውን ወጋቸውን ለማክበር ሲል ጉባኤ ሰርቶላቸዋል። አምጥተው አሳየውተውታል። ከዚያ በፊትም የኢየሱስ ክርስቶስን ታሪክ ያውቃል ጠንቅቆ። እጅግ እሱ ከነቢያት ሁሉ የሚበልጥ የነቢያት አለቃ እንደሆነ፣ ሊቀ ካህናት እንደሆነ፣ ወይም ደግሞ ሊቀ ኖሎት እንደሆነ፣ የካህናት ሁሉ አለቃቸው፣ የእረኞች ሁሉ አለቃቸው እንደሆነ፣ ምክንያቱም በሚሰራው ስራ የቃሉን ትምህርትም ሲገርመው የእጁ ታምራትም ሲያስደንቀው የኖረ እሱም ሮማዊ ቢሆንም በእምነቱ ይህንን ደግ አምላክ ቸር አምላክ ሕሙማንን እየፈወሰ የሞቱትን እያስነሳ የተራቡትን እያበላ ይህንን ደግ ስራ ማንም የማይሰራው ስራ እንደነበረ ይሰማ ስለነበረ ምን ላድርግ አለ። ይህ ሰው የሰራው ወንጀል ከባድ ነውና መሰቀል አለበት አሉት። ያደረገው ነገርስ ምንድን ነው? እስቲ ንገሩኝ፣ ለዚህ ለሞት የሚያበቃው ቢላቸው ያቀረቡለት እሱ የሰራውን መልካም ስራ እንጂ ኃጢአት አይደለም። ያ እሱ የእግዚአብሔር ልጅ ራሱን አድርጓል፣ ሰንበትን ሽሯል፣ ለቄሳር ግብር አትከፈሉ ይላል፣ አባቶቻችን የሰሩትን ቤተ መቅደስ አፍርሱ ይላል እያሉ እነዚህን በቂ ያልሆኑ ምክንያቶች እየከሰሱ ከምድራዊ ፖለቲካ ጋርም እያያያዙ አሉት። ቀይ ግምጃ አልብሰው ነው ወደ እሱ ይዘውት የቀረቡትም። እንግዲህ አመፀኛ ሰው ነው፣ በህጋቸው በስርዓታቸው ከባድ ወንጀለኛ ነው፣ ኃጢአተኛ ነው፣ ሞት ይገባዋል ለማለት ቀይ ግምጃ የመጨረሻ ወንጀለኛ ለማስመሰል ማለት ነው። ስለዚህ ጌታችን ኢየሱስ ክርስቶስ ግን እንደዚያ ይሆን ዘንድ አስቀድሞ እሱ ራሱ ስለተናገረ እንጂ በእነሱ ስልጣን አልነበረም። ነቢየ እግዚአብሔር ኢሳይያስ መኑ እቱ ብእሲ መካ ዘይወፅ እምዬዶም ቀይሐ አልባስ እምባሶር ኃያል ወግሩም በልብሰቱ። ይሄ ምን ማለት ነው? ከኤዶምያስ ልብሱም የቀላ ከባሶር የሚመጣ አለባበሱ ያማረ በጉልበቱ ጽናት የሚራመድ ማን ነው ይህ ሰው? በትንቢተ ኢሳይያስ ምዕራፍ 63 ቁጥር 1 ላይ ይህን ግምጃ ቀይ ግምጃ አልብሰው ይህንን በደም ግባቱ ያማረውን አምላክ ወደ አደባባይ ይዘውት እንደሚቀርቡ ይህ ነቢይ ተናግሮ ስለነበረ ነው። ስለዚህ በዚህ ሁሉ ክሳቸው ጲላጦስ ተመራምሮ ምንም ጥፋት አላገኘበትም። እያንዳንዱ ነገርም ሰንበትን ሻረ ያሉ በሰንበት ቀን የሰራውን በጎ ስራ ነው ያየው። የእግዚአብሔር ልጅ አድርጓል አሉ፣ እውነትም የእግዚአብሔር ልጅ ስለመሆኑ እነሱንም በዚህ ነገር ከቶ የሚያስጨንቃቸው የሚያገባቸው ምክንያት እንደሌለ የግብር መክፈልን በሚመለከትም ቤተ መቅደስን አፈርሳለሁ አለ ስለተባለውም ሁሉ ብቻ እሱ ከእሱ የሚጠበቀውን ዳኝነት ለማየት ተመራምሮ በዚህ ለሞት አሳልፈው ይሰጡት ዘንድ መከራ አብዝተው አስረው ወንጀለኛ አስመስለው ያመጡትን የድንግል ማርያም ልጅ መድኃኔዓለምን ምንም ኃጢአት አላገኘውበትም። እንዲያውም ይህን ሰው
ለሞት የሚያበቃው ቀርቶ እንኳን እንደው የሰው ልጅ መቼስ በሰውነቱ ሳያውቅም አውቆም እንከን አይጠፋውምና ቢያንስ እንኳን በቃል ልንወቅሰው ልንፈርድበት የምንችል ምክንያት ልንገኝበት ይችላል። እሱ ግን በሰውነቱ ፈጽሞ ክፋት፣ በአንደበቱ ሐሰት ያልተገኘበት አንድም እንከን አንድም ነቁጥ ያልተገኘበት ዓይንህ ይፍሰስ ጥርስህ ይርገፍ ብለን እንኳን እንዲሁ የቃል ፍርድ ልንፈርድበት የማንችል ንጹሕ ሰው ስለሆነ እኔ ይህን ሰው ለሞት የሚያበቃው ነገር አላገኘሁበትም፣ እናንተ ግን ከገሊላ ጀምሮ እስከ ይሁዳ ድረስ ሕዝቡን ሲያውክ የነበረው ብላችኋል ብሎ ወደ ጲላጦስም መልሶ ወደ የገሊላው ገዢ ወደ ሆነው ወደ ሄሮድስም ልኮታል። ሄሮድስም ይጠላው ስለነበረ ብቻ በጥላቻ ብዙ መከራ ቢያበዛበትም ግን ተመልሶ ደግሞ ወደ ጲላጦስ እንዲቀርብ ነው የላከው። በዚህ ምክንያትም በመካከላቸው የነበረው ጠብ ርቆ በጌታ መከራ በጌታ ሞት ጲላጦስና ሄሮድስም ተስማምተውበታል። እሱ ሰውን ለማስማማት፣ ለማፋቀር፣ ለማስተራቅ የመጣ አምላክ ነውና ማለት ነው። በመጨረሻ ግን ብቻ የአይሁድ አመፅ እየበዛ እየገፋ መጥቶ ይህን ሰው አመፀኛ፣ ኃጢአተኛ፣ ወንጀለኛ ባይሆን አስረን ባላመጣ ነው ነበረ። አንተ ጊዜ ከምትጨርስብን አብዝተ ከምትመራመር ይልቅ እኛ እንደነገርን መነንና ስቀለው ስቀለው፣ ያለዚያ የቄሳር ወዳጅ አትባልም አሉ። አመፃቸውን አስተባበሩበት። ስለዚህ የእሱ ትግል መፍትሄ እንዳላመጣ እንዳልጠቀመ የጲላጦስና ቢያንስ እንኳን ይህን ሰው ከሞት ማዳን ካልቻልኩኝ ብዙ ምክንያቶችን ተጠቅሟላ። በዚያ በአይሁድ የፋሲካ በዓል በየዓመቱ ከእስረኛ ይቅርታ የሚደረግላቸው የሚፈቱ ሰዎች ነበሩ እና ምናልባት እሱ ይፈታ ይላሉ መስሎት እንኳን እስቲ ማንን ልፍታላችሁ ማንንስ ልሰርላችሁ ብሎ ሲናገር እንኳን የታወቀውን ወንጀለኛ የሥጋ ዘመዳቸውን በርባን ይፈታ፣ ኢየሱስ ደግሞ ይታሰር ሳይሆን ይሰቀል። ይህን ሁሉ ጥረት አድርጎ እንዳልተሳካ የዚህ ሮማዊ የሆነው የጲላጦስ ባለቤቱም የእግዚአብሔር መንፈስ በሌሊት እረፍት ነስቷት በዚህ ንጹሕ ሰው ደም እንዳትገባ እያለች እሷም ሌሊቱን ሁሉ እንቅልፍ አጥታለች እየቃተተች ነው። ይህንን ንጹሐ ባህሪ አምላክ ለሞት አሳልፈህ እንዳትሰጥ አንተ በእጅህ ስንት ወንጀል ያለብህ እያለችው ነበርና ይህ የፍርድ ሰው ጲላጦስ ተጨንቋል። የሚደነቅበት የፍትህ ስራ ነው የሰራው። ከዚያ መጨረሻ ከአቅሙ በላይ ሲሆን ግን ምንድን የሆነ አንጡልኝ፣ በኩስኩስት ውሃ አምጡልኝ አለና አይናችሁ እያየ በዚህ ሰው ወንጀል እኔ ኃላፊነት አልወስድም፣ ተገድጄ እንኳን እንድትገሉት እንድትገርፉት አሳልፌ ብሰጣችሁ ደሙ በእናንተ እንጂ በእኔ ላይ አይደለም አለ። ግድ የለህም ይህን በእኛ ተዋው፣ ደሙ ይኩን ላዕሌነ ወላዕለ ውሉድነ፣ ደሙ በእኛም በልጆቻችን ላይ ይሁን ይለፍብን ብለው ከጥላቻቸው የተነሳ ኃላፊነቱን ወሰዱ። ያኔ በኩስኩስት የቀረበውን ውሃ እጁን ዛሬ ካህኑ ከኃጢአታችሁን የንጹህ ነኝ እያለ በቅዳሴ ጊዜ ብቅ ብሎ ቤተ መቅደሱ በር ላይ እየታጠበ እንደሚያየን ሁላችንም ንጹሐን ሆነን ለሥጋው ደሙ እንድንቀርብ እንዳሳየ ሁሉ ጲላጦስ ያን ጊዜ ታጠበ፣ እጁ ከደሙ ንጹህ ነኝ። እነሱም አረጋግጠውለታል። ንጹሐንም ደሙ ለዝብእሲ ጻድቅ አለ። ከዚህ ጻድቅ ሰው ደም ንጹህ ነኝ ሲል ደሙ ይኩን ላዕሌነ፣ በእኛና በልጆቻችን ላይ ደሙ ይሁንብን ብለው ኃላፊነቱን ወሰዱ። የሚገርመው ነገር እንደው ይሄ ጲላጦስ እኮ እሱን ለማዳን ያደረገው ጥረት አንዱ አይሁድ ኦሪት ሕጋቸው ትላለችና የገረፉትን ሰው ሌላ ቅጣት አይቀጡትም፣ በሞትም በስቅላትም። እሱ ግን ገርፎ ሰጣቸው፣ ይተውታል። አልተቀበሉትም። ይሰቀል ይሰቀል፣ የናዝሬቱን ኢየሱስ ምን ላድርገው ሲላቸው ይሰቀል ይሰቀል፣ አሳልፎ እንኩ እንደ ሕጋችሁ አድርጉት ብሎ ሰጥቷቸዋል። ቢሻችሁ ግረፉት፣ ቢሻችሁ ስቀሉት፣ ቢሻችሁ ደግሞ እውነቱ ነገር ተገልጾላችሁ ፍቱት ብሎ
ሰጥቷቸዋል አሳልፎ። ከደሙ ግን ንጹህ ነኝ ብሏል። እዚህ ላይ የጲላጦስ ነገር ይቆማል ማለት ነው። ከዚያ በኋላ እጃቸው ውስጥ ገባ። ቅድም እንዳልነው አባቱ ቀማኛ፣ ልጁ ዳኛ፣ አባቱ ዳኛ፣ ልጁ ቀማኛ፣ በዚህ አይነት እየተቀባበሉ እንግዲህ ይህንን 6666 የሚባለውን ግርፋትም ያደረሱበትን በግብረ ሕማሙ መጽሐፍ የምናገኘውን የዚህን ግርፋት ብዛት በድርሳነ ማህየዊ በሕማማተ መስቀል የተጻፈውን በማቴዎስ ወንጌል ምዕራፍ 27 ቁጥር 31 ላይም ገርፎ ነው የሰጣቸው ይላል። ጲላጦስም እኮ እንግዲህ ምን ያድርግ የተሻለ ነገር ይሆናል ብሎ ምንም ኃጢአት ያላገኘበትን ይህን ንጹሐ ባሕርይ ኢየሱስ ክርስቶስን ገርፎታል። አዎ እንግዲህ የአይሁድ ስርዓት ግርፋት ቁጥር አለው። ከዚህ አልፎ መቆረጥ ደግሞ ራሱን የቻለ በህግ የሚያስጠይቅ ይሆናል። ይህን ሁሉ ህጋቸውን ሽረው ነው እሱን ከመጥላታቸው የተነሳ። እሱ ግን እነሱ ስለጠሉት እነሱ አስገድደው ሊሰቅሉት ወደ ቀራንዮ ስላመጡት ሳይሆን እሱ ይህን ሁሉ መከራ ቅድም እንዳልነው ሰውን ልጅ ከመውደዱ የተነሳ ይቀበልልን ዘንድ ፈቃዱ ስለሆነ ይህን ሁሉ መከራ እንግዲህ ከነግ ጀምሮ እስከ 3 ሰዓት ከሶስት ሰዓት እስከ 6 ሰዓት የተቀበለውን መከራ ስድስት ሰዓት ደግሞ መስቀል ላይ አዋሉት፣ ሰቀሉት። በአምስት ቅንዋት የሾክ አክሊል ጎንጉነው እየተዘባበቱበት በዘንግ ራሱን እየደበደቡ ውስጥን በጣጥሶ የሚጥል መርዛማ ነገር የበዛበትን ቀላቅለው ሐሞት አጠጡት። ይህም አስቀድሞ እሱ ይህን ሁሉ እንደሚደረግበት የፍቅር አምላክ ሆኖ ሳለ ጥላቻ እንደሚያበዙበት ምንም ኃጢአት ሳይገኝበት ለሞት አሳልፈው እንደሚሰጡት ተነግሯል። እስቲ እግዚአብሔር አምላኬ ነው አባቴ ነው ይላል፣ የእግዚአብሔር ልጅ ነኝ ይላል። እግዚአብሔር እንኳንስ ይወደው እንኳንስ ያድነው ይወደው እንደሆን እንይ እያሉ በመዝሙር 21 ቁጥር 8 ላይ የተጻፈውን ቃል ተወከለ በእግዚአብሔር ታመነ። ስለዚህ እግዚአብሔር እንኳንስ ያድነው ይወደው እንደሆን እናያለን እያሉ ይዘብቱበት እንደነበር መስቀል ላይ በዚህ በመስቀሉ ዕለት በመከራው ዕለት ያልተለዩ ድንግል ማርያም እመቤታችን በመስቀሉ ስር ሆና ታለቅስ እንደነበረ ከእሷ ጋር ያልተለዩ ሴቶች ቅዱስ ዮሐንስም ያ የዕለተ መስቀል መከራው ጸንቶባት እንግዲህ ካሁን በኋላ በስጋ ከአንቺ ጋር አልኖርምና በባህሪ አምላክነቴ ግን ከአንቺ ጋር ነኝ እስከ መጨረሻው እናቴ ወይ፣ ስለዚህ እንዲያጽናናሽ እነሆ ረዳት እንዲሆንሽ ዮሐንስን ሰጥቼሻለሁ፣ ዮሐንስም እናት ተሆነ ዘንድ ውሰዳት ተብሎ ተነግሯል። እነዚህ ሁሉ ሴቶች ከፍቅሩ የተነሳ አልተለዩም በመከራው ጊዜ። ከዚያም በኋላ ደግሞ በመስቀሉ በአንድ በኩል ኤሎሄ ኤሎሄ እያለ መስቀል ላይ ያሰማቸው አጽርሐ መስቀል በመስቀል ላይ መፈጸም ያለባቸውን የፍርሃት መንፈስ አይደለም፣ የመቃተት መንፈስ አይደለም። ሌላ አምላክ እንዳለ ከሱ በላይ የለመነ መስሎ ግን እሱ የአምላክነቱን ስራ ሲሰራ እናያለን። ሶስት ታምራት በሰማያት አራቱ ታምራት በምድር ሰባት ታምራት ናቸው። ስለዚህ የሰማዩ ታምራት ፀሐይ ጨለመች፣ ከዋክብት ረገፉ፣ ጨረቃ ደም ሆነች፣ ፀሐይ ጸርመ፣ ወር ደመ ኮነ ተመሰለ ደመ፣ ወርህኒ ተመሰለ ደመ፣ ጨረቃም ተለይተው እንዲታወቁ እሷም የደም ቅርጽ ነው የያዘችው፣ ፀሐይ ደግሞ የጨለማን መልክ ነው የያዘችው። የጌታዬን እርቃን አላሳይም ብለው ግዑዛን ፍጥረታት ናቸው፣ ከዋክብትም እንደ ቅጠል ረገፉ። ከዚያም አልፎ ደግሞ በምድር ላይ ሶስቱ አራቱ ተአምራት ምንድን ናቸው? በመስቀሉ ስር የተፈጸሙት ማለት ነው። የተፈጸሙት እንግዲህ መቃብር ተከፍቷል። ከአምስት መቶ በላይ የሆኑት ሙታን ሲነሱ ተመልክተናል። ድንጋዮችም ወይም ምንድን ነው የሆኑት? ምድር ተናውጣለች። አይባንም እንደ ዳቦ ተፈትተዋል። እነዚህን የመሰሉ እሱን ለማሰቀል ያስተባበሩ የወታደሮቹ አለቆችና ወታደሮቹ ሁሉ እጅግ እሱን ባዩ ጊዜ በእሱ መስቀል ስር ሆነው የተሰራውን ተአምራት ባዩ ጊዜ ተጸጽተዋል። እውነትም ንጹሐ ባሕርይ፣ እውነትም ቅዱስ አምላክ፣ እውነትም የፍቅር አምላክን አሳልፈን ለሞት የሰጠ ሁሉም ነገራቸው ተበታትኖባቸው፣ ሁሉም ወደ የራሳቸው ጸጸት ውስጥ ይህን ጻድቅ ሰው ነው ከአመፀኞች ጋር የቆጠረው እውነትም አዎ ተወለቆ ምስለ ይጉባያን ከአመፀኞች ጋር የቆጠር ነው ይሄ ነው
በትንቢተ ኢሳይያስ ምዕራፍ 53 ቁጥር 12 ላይ ከበደለኞች ከኃጢአተኞች ከወንደ ልጆች ጋር ተቆጠርኩኝ እንዳለ፣ ያኔ እንግዲህ እሱ መስቀሉም የወንጀለኛ መቅጫ የነበረውን ትንቢት የተናገረውን በጠቢቡ በሰሎሞን ላይ ሐረገ ወይን ዘመሐሲሶም ይትገዘሞ በጎልጎታ ይተከል፣ ከእጽዋት ሁሉ ተመርጦ የተዘጋጀውን ሐረገ ወይን ከጎልጎታና ሐሲሶን ከተባለ ቦታ በእሱ ፈቃድ የተዘጋጀው መስቀል ለእሱ መሰቃያ ተብሎ አስቀድሞ በነቢያት እሱ በዚህ መስቀል እንደሚሰቀል እሱ የተናገረለት ከእጽዋት ሁሉ ተመርጦ በመስቀል መልክ የተዘጋጀ መስቀል ነው። ወንጀለኞች እንደሚሰቀሉበት ለሞት እንደሚቀጡበት መስቀል አይደለም የእሱ መስቀል። ከዚያ በፊት የመስቀል ስሙ ተግባሩ የወንጀለኛ መቅጫ ነበር። ወገብረ መድኃኒተ በማእከለ ምድር መዝሙር 73 ቁጥር 12 ላይ በምድር መካከል በቀራንዮ የዓለም እምብርት በሆነችው በኢየሩሳሌም ምድር ላይ መድኃኒትን አደረገ የተባለው ይፈጸም ዘንድ በዚህ መስቀል ላይ ተሰቀለ። ይህ መስቀልም ቅዱስ መስቀል ሆነ። የአጋንንት ማባረሪያ መቀጥቀጫ መስቀል ሆነ። ስለዚህ ዛሬ ዕለተ ዓርብን ክርስቲያኖች እንግዲህ እስከ 9 ሰዓት 3 መዓልት 3 ሌሊት የምንለው ጨለማ የሆነበት ሰዓት ብርሃን የሆነበት ሰዓት አቆጣጠር አለው። እሱን ቀጥለን ነገ በዕለተ ቀዳም ስዑር ልንናገረው እንችላለን። ወይም በዕለተ ትንሣኤው 3 መዓልት 3 ሌሊት የሚባለው ከየት ጀምሮ ሲቆጠር ነው የሚለው እዚህ ብቻ 9 ሰዓት ነው ማነው 9 6 ሰዓት ተሰቅሏል። እስከ 9 ሰዓት ጨለማ ሆኗል። ከዚያ በኋላ ከ9 እስከ 11 ያለው ሰዓት አለ። በ11 ሰዓት ግን ደግሞ የእሱን ምንድን ነው ቅዱስ ስጋውን ከመስቀል ላይ አወርደው ዮሴፍና ኒቆዲሞስ ወደ አዲስ መቃብር ወስደውታል። ይሄ የዕለተ ዓርብ መከራው ይህን ይመስላል። ክርስቲያኖች ዛሬ ሁላችንም ይህንን የክርስቶስን ፍጹም ፍቅር እያሰብነን ስለ እኛ የተቀበለውን እጽዋቶ መከራ ለሱ ለከፈለልን ዋጋ ተመጣጣኝ ባይሆንም በልጅነት መንፈስ ሆነን ከልብ እያለቀስን እያነባል ኃጢአታችን የራሳችን እያሰብን እኔ በደለኛው፣ እኔ ኃጢአተኛው፣ እኔ አመፀኛው፣ እኔ ወንጀለኛው ዛሬም እንኳን ስለ እኔ እንዲህ አይነት ሁሉ መከራ ይህንን ተቀብለ መስቀል ላይ ተሰቅለ ሙተልኝ እንኳን ዛሬም ደግሜ ኃጢአተኛ የምሆን ልጅህ በደለኛ፣ ወንጀለኛ፣ አመንዝራ፣ ነፍሰ ገዳይ የምሆን ልጅህ እኔም ዛሬም አትተወኝ አትርሳኝ እያለን በፍጹም እምነት ሆነን በዕለተ ዓርብ ስናለቅስ በደላችን ኃጢአታችን ይቅር ይበላል። አባቶቻችን ለስርዓቱ እንድንታዘዝ ጥብጣቢ የሚባለውን በወይራ ዝንጣፌ ጀርባችን ቸብ ቸብ እያደረጉ ንስሐ ይሰጡናል። ያን የምንሰግደውም ሆነ የሚቸበችቡን ነገር ጥብጣቤው የእሱን ጽዋተው መከራ የእሱን ማም የሚቀበል ነው። እንግዲህ 13ቱ ማባተ መስቀል ምን ምን እንደሆኑ ከዚህ ቀደም በተከታታይ ትምህርታችን አስተላልፈነዋል። ያን ታየዋላችሁ። ይህንን እያሰብን እንግዲህ የዕለተ ትንሣኤውን ደግሞ አይተን በደስታ ያኔ ደግሞ እሱ በዕለተ ዓርብ ስለ እኛ ስለ ልጆቹ ስለ ወዳጆቹ የቆረሰውን ስጋውን ያፈሰሰው ደሙን ተቀብለኝ ዘላለም ሕይወት የምናገኝበት ስለሆነ ብርሃነ ትንሣኤውን እግዚአብሔር በሰላም ያሳየን። ከዚህ መከራ ከበዛበት ዓለም ሁሉ ይሰውረን። አገራችን ኢትዮጵያና ሕዝቦቿን እግዚአብሔር ይጠብቅ። እንግዲህ ይህንን ዕለተ ዓርብን በፍጹም ልጅነቱ ናችሁ በያላችሁበት በአካባቢያችሁ በአገር ውስጥ ሆናችሁ ቤተ ክርስቲያን የሌለበት ቦታ የለምና ወደ ቤተ ክርስቲያን በዕለተ ዓርብ መቼስ ቤተ ክርስቲያን ያልተገኘ ሰው መቼም ይገርማል። መቼስ ወደ እግዚአብሔር ሊቀርብ ይችላል ብለን ተስፋ እናደርጋለን። ስለዚህ ይህንን የሰይጣን ወጥመድ ሰባብራችሁ እንድትገኙ እኛ አመለጥነን ወጥመድም ተሰበረ ተብሎ ተጽፏልና ዛሬ ከኃጢአት ወንበር ከኃጢአት ወጥመድ የምናመልጥበት የኃጢአት ወጥመድም የሚሰባበርበት ቀን ነውና ሁላችንም ዛሬ ፋሲካችን ክርስቶስ ታርዷል ያለው ሐዋርያው ቅዱስ ጳውሎስ ነገ የትንሣኤ ዕለት ለጤና ችግር የሚያመጣብንን ምግበ ሥጋ መብላት እሱን መሰብሰብ ማግበስበስ ሳይሆን የእኛ የፋሲካችን ምንድን ነው ምግባችን የሕይወት ምግብ ቅዱስ ሥጋውና ክቡር ደሙ እንደሆነ ሁሉ እንድናስብ ነው። እንግዲህ ትምህርታችን ይቀጥላል። ዕለተ ትንሣኤውንም ነገ የቀዳም ስዑሩን ማለት ነው። አምላከ ቅዱሳን ስለዚህ ለዚህ ዕለት ስላደረሰን ክብርና ምስጋና ለሱ ይሁን። ይቆየን። ወስብሐት ለእግዚአብሔር።